Salam, and I still link with BMB Takatayoch and don't send a batachu, Zalam Nanka, BMB Tube. Buzzy channel, Mandinyom, Katasanis and Natamavaga, Yemia Zumarajochin, where Nanta, Jacarvalo Malatno, Lazari, Jilachu, Karakuting, Lavala Foot, Arat Videoch, Malat, Rasachin, Lemon, Tassaralan. ከመታሰራችን በፊት ምን ማድረግ አለብን አሳስረን ሳለስ ምን አይነት ጥንቃቄ መውሰድ አለብን ከተፈታ በኋላ ምን ማድረግ አለብን የሚሉትን ጠቅለል አድርገን አይተናል ማለት ነው ነገር ግን የመጨረሻው ቪዲዮ ላይ አብዛኞቻችን ጥርሳችን ከተፈታ በኋላ የሚሰጠንን ሪቴነር አድሜልክ ማድረግ አለብን ብዬ በተናገርኩት ላይ የተወሰኑ ኮሜንቶች አይቻለሁ እንዲሁም በግል መልእክት አስባችሁ ወይም ደግሞ አሳስባችሁ የጠየቃችሁኝ አላችሁ ማለት ነው ግልጽ ለማድረግ ያህልና እንዲሁም ይሄንን ሪቴነር እንዴት መንከባከብ አለብን የሚለውን ለማየት ባጭሩ እንግዲህ ብቅ ብያለሁ ማለት ነው መጀመሪያ እንግዲህ ስለ ሪቴነሩ ስንነጋገር አንድ ሰው ጥርሱን ታስሮ ከጨረሰ በኋላ ጥርሱ እንደሚፈልገው ስትሬት ሆኖለት አምሮበት ሁሉንም ነገር ካየ በኋላ ማለት ነው በዚ ጥርስ በማሰር ስፔሻላይዝድ ያደረጉ ዶክተሮች ሪቴነር ባለፈው እንደተነጋገር ነው ብዙ አይነት አለ ቋሚ አለ የማይወጣ ብረቱ ማለት ነው ሴሜንት የሚደረገው ጥርሳችን ላይ ከውስጥ እንዲሁም ደግሞ የሚወጡ የሚገቡ ሁለት አይነት አሉ በመርጫችን ወይም ደግሞ ዶክተሮች ለኛ የሚስማማውን ይሰጡናል ማለት ነው ይህንን ከሰጡን በኋላ እንግዲህ ባማካኝ ለመጀመሪያው 3 ወር ያህል ባፋችን ውስጥ 24 ሰዓት እንድናደርገው ያዙናል ይህም እንግዲህ ምግብ በመንበላበት ሰዓት ብቻ እንድናወጣው በመምከር ከዛ ውጪ ያለውን ሰዓት ለ 3 ወር ያህል ባማካኝ ማለት ነው እያንዳንዱ ኬዝ ይለያያል ግን ባማካኝ ለ 3 ወር ያህል ለ 24 ሰዓት እንድናደርገው ይመከራል ማለት ነው ከዛም በኋላ እንግዲህ ከሶስት ወር በኋላ አብዛኞቹ ዶክተሮች ለቼክአፕ ይጠሩናል ቼክአፕ ከሄድን በኋላ ጥርሳችን እንዳልተመለሰ በነበረበት እንደነበረበት እንዳለ ማለት ነው ቼክ ካደረጉ በኋላ እንግዲህ ሁሉም ነገር ጥሩ ከሆነ ማታ ማታ እንድናደርገው ይመክሩናል ማለት ነው አብዛኞቻቹ እኔ ለሁለት አመት ብቻ ነው ታደርጋለህ የተባልኩት ታደርጋለሽ የተባልኩትኝ እኔ ለሶስት አመት ብቻ ነው ወይም ደግሞ ከዛም በታች ነው እንዴት እድሜ ልክ ሊሆን ይችላል ባላሳሰርኩ ኖሮ የሚል ኮሜንት በጣም ስላየው ነው አሁንም በእርግጠኝነት የምነግራችሁ ነገር ማለት ነው ከአንድ ስፔሻሊስት ሳይሆን ሁለት ሶስት ወይም ከዛ በላይ ከሆኑ ስፔሻሊስቶች ጋር በዚህ ነገር ላይ ተወያይተን ነበረ እና ራሳችሁም ገብታችሁ ዩቲዩብ ላይ ሰርች ብታደርጉት መልሱ በቀላሉ ባጭሩ ባጭሩ እነዚህ ስፔሻላይዝድ ያደረጉ ዶክተሮች ሲናገሩ ታዩታላችሁ ማለት ነው ስለዚህ እንግዲህ አሁንም ቢመረንም ማለት ነው ቢመረንም የሚገባውና የሚወጣው እድሜ ልካችንን ማድረግ ይኖርብናል ጥርሳችን ስትሬት ሆኖ እንዲኖር ከፈለግን እስከ እድሜ ልካችንን በሙሉ ማድረግ ይኖርብናል ማለት ነው ምናልባት ከ3 እና ከ4 አመት በኋላ የተወሰኑ ስፔሻሊስቶች ኮሜንት ወይም ደግሞ አስተያየት እንደሰጡት ማለት ነው ከ3 እና ከ4 አመት በኋላ አጥንታችን ስቴብል ወይም ደግሞ እየጠነከረ ስለሚመጣ አንዳንድ ቀን ብንዘል ምንም ላይሆን ይችላል ነገር ግን በፍጹም የምናቆምበት ሰዓት እንደሌለና እድሜ ልካችንን ማድረግ እንዳለብን ሁሉም ዶክተሮች ነው የተናገሩት ማለት ነው ሌላው እንግዲህ ሪቴነሩን እንዴት ነው መንከባከብ አለብን የሚለውን ለመናገር ያለው ምንጊዜም ሪቴነራችንን ማጽዳት ይኖርብናል አለበለዚያ ሽታ ሊያመጣ ስለሚችል ማለት ነው ስናጸዳው ግን የጥርስ ሳሙና ከመጠቀም እንቆጠብ ማለት ነው ምክንያቱም የጥርስ ሳሙና ብዙውን ጊዜ ሊሻካራ ሊያረጋው ይችላል ማለት ነው እንዲሁም ደግሞ ከለሩንም ሊቀይራው ስለሚችል ያው ዶክተሮቹ የጥርስ ሳሙና እንዳንጠቀም እንዲሁም ቀዝቀዝ ያለ ውሃ እንድንጠቀም ነው ትኩስ ውሃ በጣም ትኩስ ውሃ ከመጠቀም መቆጠብ አለብን ምክንያቱም ከፕላስቲክ ስለሚሰራ ሊያበላሸው ይችላል ስለሚሉ ትኩስ ውሃ ከመጠቀም
መቆጠብ ይኖርብናል ማለት ነው። ሌላው በኪሳችን ውስጥ በፍጹም እንድንይዘው አይመክሩም፣ ምክንያቱም ሊሰበር ስለሚችል ማለት ነው። ኬዝ አብሮት ነው ኖርማሊ የሚሰጡን። ሁልጊዜ በማንጠቀምበት ሰዓት ኬዝ ውስጥ እንድናስቀምጠው ይመክሩናል ማለት ነው። ይህ ሪቴነር ከቆሸሸብን እና ሽታ ካመጣብን ማጽጃ ታብሌት ፖሊደንት የሚባል ታብሌት አለ። ይህ ታብሌት እንግዲህ የተሰራው ለዴንቸር ወይም ደግሞ የውሸት ጥርስ የሚባለው ሙሉ በሙሉ የሚወጣውና የሚገባው ማለት ነው። እሱን ማጽጃ ተብሎ የተሰራ ታብሌት አለ፣ ፖሊደንት ይባላል ማለት ነው። ያንን በመጠቀም ሪቴነራችንን ማጽዳት እንችላለን። ምንድነው የምናረጋው? ሞቅ ያለ ውሃ፣ በጣም ትኩስ አይደለም፣ ጀስት ለብ ያለ ዝም ብሎ የማያቃጥል ማለት ነው። እሱ ውስጥ ታብሌቱን በመጨመር ለ15 ደቂቃ ሪቴነራችንን በመዘፍዘፍ ማጽዳት እንችላለን ማለት ነው። እንግዲህ ሌላው ምንድነው በሶፍት አንዳንድ ሰዎች ወይ ምግብ ስንበላ ወይ በሆነ ምክንያት ብቻ በሶፍት ጠቅልለን ቁጭ እናደርገዋለን ማለት ነው። ችግር የለውም። ነገር ግን ዶክተሮች የነገሩኝ አብዛኛው ማለት ነው አብዛኛው ታካሚዎች ሲመጡ ጠፋብን ብለው የሚመጡት ታካሚዎች በሶፍት ይጠቀልሉትና ሳያውቁት ከቆሻሻ ጋር አብረው እንደሚጥሉትና እንደሚጠፋባቸው ነው የተናገሩት ማለት ነው። ስለዚህ ሁል ጊዜ ስናደርገው ልክ ካፋችን ውስጥ እንዳወጣ ነው ማለት ነው። አጽድተን የሰጡን ኬዝ ውስጥ በማስቀመጥ በስርዓቱ ማስቀመጥ ይኖርብናል ማለት ነው። እና እንግዲህ ሁላችሁም ሪቴነር እድሜ ልክ እንዴት ይደረጋል ብላችሁ ለጠየቃችሁት መልስ ለመስጠት ያህል እንግዲህ ራሴንም እርግጠኛ ለማድረግ መልሼ ከሶስት ከአራት ስፔሻላይዝድ ካደረጉ ዶክተሮች ጋር ተማክሬ ነበረ። ይህ እንግዲህ ምንም ማድረግ የማይቻል ነገር፣ ምናልባት ትሪት የሚያደርጉን ወይ የሚያክሙን ዶክተሮች ይህንን ላይነግሩን ይችላሉ። አንዳንዴ ይህንን ካዋቅን ላናሳስር የምንችል ሰዎችም ስላለን ማለት ነው። ሁለት ዓመት ሶስት ዓመት ሊሉን ይችላሉ። ነገር ግን እውነታው ያ አይደለም። ምንድነው ጥርሳችን ከታሰረ በኋላ ይስተካከላል። በሚስተካከልበት ሰዓት ቦታውን ለቋል ማለት ነው። ጥርሳችን ቦታውን ሲለቅ አጥንታችን ጥርሳችን ላይ እንደገና ለመጠንከር ብዙ ጊዜ ይፈጃል፣ ወይም ደግሞ ሙሉ በሙሉ ላይጠነክርም ስለሚችል ሁል ጊዜ ሪቴነሩ ማድረግ ይኖርብናል። አለበለዚያ ግን በተፈጥሮ ጥርሳችን ተደራርቦ ከወጣ ተደራርቦ የወጣበት ምክንያት አለ ወይ ቦታ የለው ወይ በቃ ምክንያት አለው። ስለዚህ ሪቴነሩን የማናደርገው ከሆነ ካስተካከልነው በኋላ ተመልሶ ወደ ቦታው የማይመለስበት ምክንያት ምንም ምክንያት የለም። ስለዚህ ማድረግ ይኖርብናል። ይሄን እንግዲህ በጣም አስጠንቅቄ ነው የምናገረው ማለት ነው። ሁለት ዓመት አድርገን ምናልባት ማለት ነው ሁለት ዓመት ወይ ሶስት ዓመት አድርገን የተውን ሰዎች እና ጥርሳችን ወደ ድሮ የተመለሰብን ካላችሁ ይህንን ቪዲዮ የምትመለከቱ ሰዎች ኮሜንት ሴክሽን ላይ ኮሜንት እንድታደርጉ እጠይቃችኋለሁ። እንዲሁም ደግሞ እድሜ ልክ ማድረግ አለባችሁ የተባላችሁ ሰዎች ካላችሁ ኮሜንት ሴክሽን ላይ ኮሜንት እንድታደርጉ አሁንም እጠይቃለሁ ማለት ነው። በተረፈ ግን ሪቴነሩን እድሜ ልካችንን አሁንም እድሜ ልካችንን ነው የምናደርገው። ነገር ግን ከሶስት ከአራት ዓመት በኋላ ምናልባት በሳምንት አራት ቀንና አምስት ቀን ማድረግ እንችላለን። ነገር ግን በፍጹም ልንተው አንችልም ለማለት ያህል ነው። እንግዲህ ጥርሳችንን በማሳሰር ዙሪያ የነበረኝ ቪዲዮ በዚሁ አጠናቅቃለሁ ማለት ነው። ነገር ግን ማንኛውም ጥያቄ ካላችሁ በማንኛውም ሰዓት በምለቃቸው ቪዲዮዎች ስር ኮሜንት በማድረግ እንዲሁም በፌስቡክ አካውንቴ ዘሌ ቦጋለ በሚለው ሜሴንጀር ላይ ብትጽፉልኝ መልስ ለመስጠት ዝግጁ ነኝ ማለት ነው። ፕሮግራሜን ስለምትከታተሉልኝ ከልብ እያመሰገንኩኝ ለዛሬ ይዤላችሁ የቀረብኩት አጭር መረጃ ይህንን ይመስል ነበረ። በቀጣይ እንግዲህ ጥርሳችንን እንዴት ማንጻት እንችላለን የሚለውን በቤት ውስጥ ራሳችን ሰርተን የምንጠቀመውን እንዲሁም ደግሞ ከሱቅ ገዝተን መጠቀም የምንችላቸውን የጥርስ ማንጫ እንመለከታለን ማለት ነው። እስከዛን ድረስ ሰላም ሁኑልኝ። ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ
እንዲሁም ይህ መልእክት ላልሰሙት እንዲደርስ ሼርና ላይክ በማድረግ እንዲሁም ታግ በማድረግ የዚህ ቤተሰብ የዚህ ቻናል ቤተሰብ እንድትሆኑ እየጋበዝኩኝ ለዛሬ ይዤላችሁ የቀረብኩትኝ ፕሮግራም በዚያው አጠናቅቃለሁ። ሰላም ሰንብቱ።